በጌታ እጅግ የተወደዳችሁ ቅዱሳን በመላው ኢትዮጵያ እንዲሁም በኤርትራ በመላው ዓለም የምትገኙ ወገኖቼ የጌታ ሰላምና ጸጋ በክርስቶስ ኢየሱስ ለእናንተ ይሁን። እጅግ አድርጌ እግዚአብሔርን አመሰግናለሁ በዚህ መንገድ እንደገና እንድንገናኝ አሁን ከገጠመን ዓለም አቀፍ ችግር አቋያ ካለፍንበት ካለፈው ህይወታችን እንደተማርነው የምናመልከው አምላክ የማይሞት የማይደክም ትላንት የረዳ ዛሬን የሚረዳ ለዘላለምም ደግሞ ሕያው ሆኖ የሚኖር በመሆኑ ተስፋችን አይሟሽሽም። የእግዚአብሔር ስም ብሩክ ይሁን። በዚህ ስመጣ ወደ ውስጤ የመጣው ነገር ቢኖር በተለይ በዚህ ወራት ማስበው በመድራችን ላይ ለገጠመን ዓለምን ላስጨነቀው ችግር ሁላችን ወደ እግዚአብሔር የምንጮህበት የምንመለስበት እንጂ በሌላው ላይ ብቻ ጣታችንን የምንቀስርበት ጊዜ ሳይሆን ሁላችንም ለዚህ ነገር እኔም በደለኛ ነኝ እኔም ኃጢያተኛ ነኝ እኔም በድያለሁ ስተት ተገኝቶብኛል ብለን ዮናስ በተናወጠው ባህር ላይ እንደተናገረ ለነውጡ ምክንያት እኔ ነኝ እንዳለ ንጉስ ዳዊት ደግሞ በአንደኛ ዜና ምዕራፍ 21 ላይ ሰይጣን አነሳስቶት ህዝቡን በመቅጠሩ ምክንያት በመድሩ ላይ በህዝቡ ላይ የመጣውን ለመጣው መቅሰፍት በቸኛ ተጠያቂ እኔ ነኝ እግዚአብሔር ሆይ በኔና በአባቴ ቤት ላይ የፈለከውን አድርግ እነዚህ በጎች ግን ምን በደሉ ብሎ እንደተናገረ ወደ ማንም እጃችንን የምንቀስርበት አታችንን የምንቀስርበት ጊዜ ሳይሆን ሁላችንም እኔም ተጠያቂ ነኝ ለተጓደለው ፍትህ እኔም ተጠያቂ ነኝ እኔም አስተዋጽኦአለኝ እግዚአብሔር ሆይ እኔንም ማረኝ ብለን የምንልበት ጊዜ ነው ከዚህ አኳያ የሚቀጥለውን መዝሙር እዘምራለሁ ልባችንን የመንፈስ ማደሪያው ኃጢአት አሻገተው መቅደስን ተነስ ጌታ ሆይ አጽዳው ስጋችንን እንደሎት እንደኖህ ዘመን ኃጢአትን እጅግ አበዛን ጌታ ሆይ እባክህ ገስጸን አባትነና ቆንጥጠን ስንጠፋ ዝም አትበለን ስንጠፋ ዝም አትበለን ስንጠፋ ዝም አትበለን ስንጠፋ ዝም ቅዱስምህን አረግነው መነገጃም ብሩ ወርቅን ማትረፊያ መኖራችን ነበረ ለዓለም ብርሃን ጨለማ ሆነናል እንደ ኃጢአትን እጅግ አበዛን ጌታ ሆይ እባክህ ገስጸን
አባትነና ቆንጥተን ስንጠፋ ዘማት በለን ስንጠፋ ዘማት በለን ስንጠፋ ዘማት በለን ስንጠፋ ዘማት በለን ደግመም ሰከለው ስጋችንን እንምሰልህ አንተን በመንፈስም የጀመርነው ጉዟችን ለሕይወት ይሁን ኃጢአትን እጅግ አበዛን ጌታ ሆይ በቀኝ ገጽህ አባትነና ቆንጥጠን ስንጠፋ ዝም አትበለን ስንጠፋ ዝም አትበለን ስንጠፋ ስንጠፋ ዝም አትበለን በሰናወር ግንባችንን ሰርተናል እጅግ ተኩራርተናል ኃጢአት ለብሰን አመፃን ደርበናል ፈውስ ያስፈልገናል እንደ ሎጥ እንደ ኖኅ ዘመን ኃጢአትን እጅግ አበዛን ጌታ ሆይ እባክህ ገሥጸን አባትነ ናጎንት ተነ ስንጠፋ ዘማት በለን ስንጠፋ ዘማት በለን ስንጠፋ ዘማት በለን ስንጠፋ አችን ወደ ልባችን እንመለስ ብርሃን መሆን ሲገባን ጨለማ ሆነናል ብትመለስ መልሰሃለሁ በፊቴም ትቆማለህ የከበረውን ከተዋረደው ብትለይ እንዳፈቱን አለ ያለ ጌታ ይመለሳል ለምድራችን ፈውስ ለዓለማችን ፈውስ ከድካማችን በንስሐ እንነሳ እግዚአብሔር ይቅር ይለናል